በአብይ ልማ ሚዲያ ተዘጋጅቶ ይቀርብልታል ሳዴስ ሰላም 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 ጤና ፍቅር ክብር ልናንተ ይሆን በጣምን የምወዳችው አብዝቼ ማከብራችሁ ሳድስ ቤተሰቦች እንደምንቆያችሁልኝ ያላችሁት በሳድስ የሚዲያ ላይ ነው እንግዲህ በዛሬ ፕሮግራማችን በጣም መሰረታዊ ነጥብ እንመለከታለን በተለይም አሁን ያለንበት ጊዜ እንደምታውቁት ከዘመኖቹ የመጨረሻዎቹ ፍጻሜዎች ባሉበት በተቀረቡበት በዚህ ጊዜ ነው በጣም ብዙ ሰዎች በእንደዚህ አይነት ሰዓት ላይ ንብረትን ማፍራት ሀብትን መስራት ገንዘብን መስራት የማይቻል አድርገው ያስባሉ ወይም ደግሞ በእንደዚ አይነት ሰዓት ላይ ገንዘብን መስራት ወይም ደግሞ ከቢዝነስ ጋር የተገናኘ ኑሮን የማሻሻል ካሉበት ድህነት ካሉበት አስተሳሰብ መላቀቅን እንደሆነ ነገር ፈተና አድርገው ይመለከቱታል ስለዚህ መሰረታዊ የሆነ ቆይታ እናደርጋለን ለዚህ የሚሆነውን ምክንያቱም እግዚአብሔር አምላካችን ለእኛ ያለው ፍላጎት ምንድን ነው መናፍስቶች ደግሞ ለእኛ ያላቸው ፍላጎት ምንድን ነው ይ ማወቅ ያለባችሁ ስለዚህ በዚህ ባለንበት ዘመን ላይ ገንዘብ ወይም ደግሞ ባለጸግነት ምንድን ነው የሚለው ነገር ጭምር ማየት አለባችሁ ማለት ነው እና ይሄ በጣም ጠቃሚ ትምህርት ነው ስለዚህ የገንዘብን መንፈሳዊ እይታዎች በደንብ አርገና እናያለን ፈቃደኞች ከሆናችሁ በጣም ትጉ ከሆናችሁ በተከታታይ አድርጌ ባሳያችሁ ደስ ይለኛል ከዚህ ቀደም ብሎ አንድ ተከታታይ ፕሮግራም ጀምር የላቸዋሉ ን ክፍል አሁን ወይ ነገ ወይ ከነጎዳ ያሰጣቸዋለሁ በተለይ ሰይጣን ድርዬ ነው የሚል ማለት ነው እና ድርዬነቱን ሌብነቱን በደንብ አድርገን ያጋለጥንበትን ያን ፕሮግራም ታዩታላቸው አሁን ያደ መጨረሻ ዘመናት ላይ ነው ነገሮች ሁሉ መታዩት በጣም በብዙ ፍርሃት ውስጥ ነገሮች ይወድቃሉ ሰዎች ገንዘብ ለመስራት ብለው ለገንዘብ ብለው ህይወታቸውን ነፍሳቸውን ይሸጣሉ ሰዎች ለገንዘብ ብለው ጠንቋይ ቤት ለጠንቋይ ቤት የሄደው በየቦታው ላይ ይጋደማሉ ሰዎች በየቦታው ላይ አሁን የሚያደርጉት ገንዘብን ለማግኘት በሚል የሚ የሚከፈል በጣም አደገኛ ዋጋ አለ ይሄን ነገር ክሊር ካላረግ ነው አእምሯችሁን የመንፈሳዊ እይታውን በደንብ ካላገኛችሁበት የብዙ ሰው የህይወት ውድቀት ከዛ ስለሚጀምር ነው ስለዚህ ሲጀመርም የህይወቱ ውድቀቱም የጀመረው ከዛ ስለሆነ በአዳምና በህዋ መካከል ያለውን ውድቀት የጀመረው ከዛ ነው ስለዚህ አጠቃላይ እያሁኑ ነገር በደንብ አሳያችኋሉ በጣም መሰረታዊ ነጥቦችን ነው ይሄን የሚያሳያችሁ ለምሳሌ በገንዘብ ውስጥ ከሚነሱ ነገሮች መካከል አንዱ ይሄ ከበረከት ጦት ጋር ሰዎች ብዙ ጥያቄ ያነሳሉ ገንዘቤ እሰራለሁ እሰራለሁ በረከት የለውም ለምን እንደሆነ አላቅም ምቆጥበው ገንዘብ የት እንደሚገባ አላቅም አላቅም ይላሉ ሰዎች በጣም ይጨንቃሉ ሰዎች በገንዘብ ምክንያት የሚነሱ በጣም ብዙ ኮምፕሌኖች አሉ የአቋራጭ ቢዝነስ በመስራት የሚታወቁ ሰዎች አሉ ነገሮችም ሁሉ በቀጥታ ከመሄድ በአቋራጭ መሄድ ገና እንደምንም ብሎ ቶሎ ቶሎ ብሎ ሰርቶ የሆነች ነገር አግኝቶ የሆነ ነገር እንደ መክበር አድርጎ ማሰብ ከዛ ውጭ ደግሞ የገንዘብ እጦትን ተመልክቶ የሚመጡ የህይወት ስትረሶች ጭንቀቶች የቤት ክራይ መክፈል አለመቻል መክፈል ቢቻል እንኳን እንደገና ለብዙ ስትረሱ መጋለጥ በብዙ መልኩ የህይወት ውጣውረዶች እና አጠቃላይ የህይወት ጭንቆች ቁጥራቸው እየጨመረ በመጣበት በዚህ ዘመን ላይ ይህንን መሰረት ያደረገ መሰረታዊ እውቀት ያስፈልጋል ስለዚህ ለዚህ የሚሆነውን በጣም በርካታ መረጃዎችን እኔ ስለበየ ስለማነብ ለእንደዚህ የሚሆናችሁን ነገር በደንብ ቆንጆ መረጃ አለኝ እና ያንን እንድትከታተሉኝ ጋብዛችኋለሁ ዛሬ ክፍል አንዱ ልጀምርላችሁ በጣም መሰረታዊ ነጥብ ነው ማሳያችሁ ምክንያቱም አጠቃላይ የገንዘብ መንፈሳዊ አንድምታው ምንድን ነው ያ እንድትረዱት ይገባል ስለዚህ ህይወትን ማኔጅ ለማድረግ ይሄ ያስችላቸዋል ማለት ነው ከዛም ወደ አልባሌ ወደማይገባ ነገር ውስጥ እንዳትገቡ ህይወታችሁን እንዴት አድጋችሁ ማኔጅ ማድረግ እንዳለባችሁ በደንብ ያሳያቸዋል ይሄንን መጋበዝ ፈልጋለሁ

ሳይ መጽሐፍ ነው ፍርሃት የምትቆጣጠሩበት ይህንን መጽሐፍ አግኝታቸው እንድታነቡ ጋብዛቸዋለሁ አሁን ደግሞ በቅርቡ የወጣውና በጣም በብዙ መልኩ እየተነበበ ያለው በብዙ ሺ ኮፒ የተዳረሰ መጽሐፍ ነው ይሄ ይህም ደግሞ ጸረ 66 ቁጥር ሁለት የሚል መጽሐፍ ነው እነዚህ መጽሐፎች ስታነቧቸው የዚህን ዘመን ፍጻሜ አጠቃላይ እውቀት እንዲኖራቸው ያስችላቸዋል ማለት ነው ያለ ፍርሃት በእውቀት በጥንቃቄ ይህን ዘመን ካልተሻገራችሁት ለልጆቻችሁ የሚበጃቸውን እውቀት መያዝ ካልቻላችሁ በጣም የሚያስጨንቅ ዘመን ላይ ነው ያለ ነው ስለዚህ ለዚህ የሚሆነውን እውቀት አካፍላቸዋሉ ማለት ነው እንቀጥል ለዚ የአምሮ ምግብ አዘጋጅና አቅራቢ አብይል ማለሳደስ የሚዳ ዝግጅት እውቀት ታላቋን ተከብራለች ማ ሚዲያ ተዘጋጅቶ ይቀርብልታል ሳደስ ክብራትና ክብራን ቤተሰቦች ቀጤ የላቸዋለሁ በጣም መሰረታዊ ትምህርት ነው ይሄ በዚህ ዘመን ላይ እጅግ በጣም ወሳኝ የሚባል አይነት ትምህርት ነው ይህንን በጣም በአስተውሎት በተከታታይ ብትሰሙኝ ወይም ብትካፈሉት ይህንን ትምህርት ደስ ይለኛል ከዚህ ቀደም ስለ ክፉ መናፍስቶች ድርየነታቸው ያጋረጥኩበትን እሱን ቀጣ ያሳያቸዋል ልክ እንደዛ ሁሉ ይህንንም በተከታታይ ባሳያቸው በጣም ደስ ይለኛል እንግዲህ በዚህ በጣም መሰረታዊ ነገር በህይወት ኔ ብዙ ያየዋቸው ነገሮች አሉ የወጣውባቸው የወረድኩባቸው ነገሮች አሉ በእያንዳንዱ ነገር ግን በህይወት የተማርኩትን ነገር መሰረት አድጌ ከዛ ቢጀምርላችሁ ደስ ይለኛል የመጀመሪያው ነገር በጣም ይሄ የባለጸግነት መንፈስ የሚባለው ነገር በሁለት ነው የሚከፈለው እና አንደኛው በመጽሐፍ ቅዱስ መሰረት በደንብ አርጋች ምሳሌ ምዕራፍ 13 ቁጥር 22 ላይ የሚያስቀምጠው ሀሳብ በጣም ደስ ይለኛል ጻድቅ ሰው ለልጅ ልጆቹ ያወርሳል ይልና ተቃራኒውን ያሳየዋል ከዛ ጠቢቡ ሰለሞን የኃጢአተኛ ብልጽግና ግን ለጻድቅ ትጠበቃለች ይላል ስለዚህ ብልጽግና የሚባለው ሁለት ነገር ነው ማለት ነው የኃጢአተኛ ብልጽግና የሚባላለ የጻድቅ ሰው ብልጽግና የሚባላለ ማለት ነው ስለዚህ የትኛው ነው የእናንተ ብልጽግና የሚለው ነገር የመጀመሪያ ክሊር አርጉ ስለዚህ ሁለት ረድፍ ነው ያለው የኃጢአተኛ ብልጽግና የሚባላለ እንደገና የጻድቅ ሰው የመልካም ሰው ሀገር የሚወድ ህዝብ የሚወድ በቅንነት የሚኖር ሰው የሚያመጣው ጸጋ አለ ማለት ነው እነዚህም በልባቸው ያዙ ስለዚህ ከዛ መሰረት አድርጎ በእኔ ላይፍ ላይ በጣም ብዙ ነገር ከህፃነት ከልጅነት ከወጣትነት ጀምሮ ፒዮቴን በአብዛኛው ያሳለፍኩት ሰው በመገዝ ነው ሰው በመርዳት ትውልድ በመገንባት የሆነ መልቃም ቅን የተባሉ ሀሳቦች ህይወቴን እንዲቆጣጠሩ በጣም ወዳለሁ እና በዛ ውስጥ ያደግኩት ትምህርት ቤትም ተማሪዎችን ሳስተምር በጣም የሚገርማችሁ ለሊት እጠራ አለሁና ለሊት 12 ሰዓት ላይ እኔ ማትሪክ እንዳልተዘጋጀ አወቅኩኝ አንድ የገባውበት የማስተምርበት የነበረ ትምህርት ቤት ና ሳያቸው ልጆቹ ለማትሪክ ዝግጁ ማለት በጣም ብዙ ነገር ይቀራቸዋል ስለዚህ ሁሉንም ትምህርት ፊዚክሱንም ባዮሎጂውንም ኬሚስትሪውንም ሌላውን ሁሉም በነፃ ባስጠናቸውስ ምን ይሆናል የሚል ሀሳብ መምህር ገና ገና ኮ ነው ገና የመጀመሪያ ን ናን ተመድቤ እንደሄድኩኝ ጊዜ ማለት ነው እና ገጠር ሁሉ ገብቼ እንደዚህ ነው ያረኩት እና ከተማም እንደዛ ነው ሀዋሳ ማስተምር ያለው ገጠር ማስተምር ያለው ባስተማርኩባቸው ስፍራዎች ሁሉ እንደዛ ነበረ እና ያደረግኩት ነገር ምንድን ነው ለሊት ለሊት ልጆችን ጠራ ና ከሌሊቱ 1 ሁ ሰዓት ጠራለሁ ጎበዝ የሆናቸው ተማሪዎች ንውላቸዋለሁ እና ሁሉም አይቀሩም ይገርማቸው ፓሽን ነበራቸው ምክንያቱም ይህንን ነገር ማን ያደርጋል የሚል አስተሳሰባለ አለ በነፃ ነው ማስጠን ናቸው ጠዋ ከሌሊቱ 12 ሰዓት ትምህርት ቤት እስከሚገቡበት አንድ ሰዓት ተኩል ሁለት ሰዓት መቃርቢያ ድረስ እስከ አንድ ሰዓት ተኩል ድረስ እንጨርሳለን ከዛ ቁርሳቸውን ይዘ መጥተው በዛው በልተው ክላስ ይገባሉ ይህንን አረግ ነበረ በጣም ደጋግሜ ለምንድን ነበረ ማደርገው ብዙ ያውቃሉ ይህንን የሚያውቁ ብዙ ተማሪዎች ያሉና ምስክርን አሉኝ በጣም ብዙና ይህንን ማድረግበት የነበረው ነገር ማንም ሰው የሚከፍለኝ የለም ወይም ደግሞ ምንም ክፍያውን አልፈልግም ከዛ ያንን ጨርስና በጠዋቱ ሄጄ ቤተክርስቲያን እንበረከክና ቅዱስ እግዚአብሔር ሆይ አሁን ልጆቼን ያስተማርኳቸው ትምህርት አለ ትምህርት አለ ማንም ክፍያ የሚከፍለኝ የሚል ክፍያውንም አሁን አልፈልግም ግን አንተ ጋር በባንክ ቤት አስቀምጥልኝ ይለዋሉ አንተ ጋር አስቀምጥልኝ አንተ ጋር የተቀመጠው ብል እንደማይበላው ሌባ እንደማይሰርቀው እንደማይዘርፈው አውቃለሁ አንተ ጋር ይሄን ያክል ብር አለኝ ይለዋሉ በቃ እግዚአብሔርን በእምነት ነው ማለት ነው እና በቃ ይሄን ያክል ብር ደርሶባል እግዚአብሔር አራት ሚሊዮን እኮ ደረሰ ላሉ በቅርብ በሆነ ጉዳይ በጣም ተደጋጋሚ እንዲይን ነገር ሲል ሆነ አንድ ጊዜ ሳንቲም በጣም ስትረስ አደረገኝ በቅርብ ጊዜ ማለት ነው እና በጣም የሳንቲም ስትረሱ ስገባ እግዚአብሔር ጋር እንገንዘብ አለኝ አደለም ሆ ለምን ረጅም ጊዜ እየሰራው ያጠራቅምኩት ገንዘብ ስለነበረኝ በቅንነት ያረኳቸው መልካምነት ያረኳቸው የሰራዎች ሁሉ ማን ቻርጅ ያደርግላቸዋል በምን ገንዘብ ነው የምትመነዝሩት ማን ነው የሚሰጣቸው ያንን ማንም ካልሰጣችው እግዚአብሔር ዘንድ የሚቀመጥ ገንዘብ ነው ማለት ነው ስለዚህ ያ ከሆነ ያ ጸጋ ይባላል እሱም መጽሐፍ ቅዱስ የጻድቅ ሰው ወይም የመልካም ሰዎች ባለጸግነት ይለዋል ማለት ነው እንደገና ደግሞ ሌላ ደግሞ በተቃራኒው ደግሞ የመልካም ሰው ባለጸግነት ውስጥ ያለው ነገር በመስጠት ውስጥ ያለ ነው በመስጠት ውስጥ ያለ ነው በመቀበል ውስጥ ከሚሆን ይልቅ በመስጠት ውስጥ ያለ ነው በክፋት ውስጥ ደግሞ ወይም ደግሞ ይሄ በአመፀኝነት ውስጥ ያለ ባለጸግነት ወይም ደግሞ መጽሐፍ ምሳሌ ምዕራፍ 13 ቁጥር 12 ላይ 22 ላይ ያስቀመጠው የኃጢአተኛ ብልጽግና ግን ለጻድቅ ትጠበቃለች ይላል ይላቸው ለጻድቅ ትጠበቃለች ምን እንደሆነ ነግራቸዋሉ ሀሳቡ ግን ምንድን ነው የኃጢአተኛ ብልጽግና የሚለው ወይም ደግሞ ይሄ በ ኃጢአት ማለት ሁላችንም ኃጢአተኞች ነን በሱ ከምትረዱት ይልቅ ገንዘቡ የመጣበት ሶርስ በመዝረፍ በመስረቄ በሙስና አስር ብር የሚሸጠውን 30 ብር በመሸጥ ሰውን ማህበረሰብን ከሚያገለግለው ይልቅ ራሱን በማገልገል ውስጥ መሰረት ያደረጉ የሀብት ስብሰባዎች እነዚህም ባለጸግነቶች ናቸው ግን የሀጢአተኛ ብልጽግና ይለዋል መጽሐፍ ቅዱስ ስለዚህ የእናንተ ጸጋ በምን በኩል ነው የመጣው የሚለውን ነገር መጀመሪያ እንድታጠኑት ያስፈልጋል አብዛኛዎቹ ችግሮች ከገንዘብ ጋር የተያዙ ችግሮች በጠቅላላ ምስጢራቸው መንፈሳዊነት ነው ውድ ቤተሰቦች ምክንያቱም መንፈሳዊ ሲክሪት ስላለው ነው ከዛ ጋር ተያይዘው መንፈሳዊ ሲክሪት አለው ምን ማለት ነው እሱን በደንብ አሳያቸዋሉ በተለይም ይሄ ነገር የሚጀምረው እንደምታውቁት ከአዳም ነው ከአዳም ጊዜ ነው የሚጀምረው እግዚአብሔር አዳምን ከፈጠሩ በኋላ በምድር ላይ የነበሩ ዛፎች ተክሎች ፍራፍሬው ምድርን በጠቅላላ እዛ ላይ አልማዞን እንቁን ሁሉንም ነገር አስተዳድር ግዙ ብሎ አዳምንም ሔዋንንም በዛ መልኩ ሰራቸው ስለዚህ ግዙ ያላቸው ሰርተው አምጥተውት አደለም የወላቸው ሰርተው አምጥተውት ሳይሆን በጸጋ ተሰጥቷቸው ነው በጸጋ በነፃ ማለት ነው ይበለት በነፃ ስለዚህ ሁለት አይነት ነፃ አለ ማለት ነው ወደ በኋላ በደንብ አሳያቸዋለሁ ለዚህ ነው እናንተ አሁን ባለ ባለሀብትን ሁለት ዘርፍ አርጋችሁ ማየት ያለባቸው። ስለዚህ በአላ እዛ ጋር ባለጸጋ ወይም ባለሀብት ከሚጸድግ ግመል በመረፌ ቀዳዳ ብትሾርክ ይቀላታል ይላል እንደገና ደግሞ እዛ ጋር ደግሞ ለአዳም ደግሞ በጸጋ የተሰጠው ሀብት ነበረው አሁን አዳም እንበልና ያን ወደ ገንዘብ ቢቀይረው ብቻውን ነው የሚያስተዳድረው ሔዋንና አዳም ብቻ ነው የነበሩት ምድር ላይ የነበሩ ያሉ አልማዝ ወርቅ ነዳጁ በጠቃላይ የአዳም ነበረ ማለት ነው እንበልና ፕላን ሌላ ለምሳሌ ማርስ ላይ ሌሎች ባለሀብቶች ቢኖሩና አዳም ቢኖር ቢወዳደሩ ቢወዳደሩ በሀብትና በጸጋ ቢወዳደሩ አዳም ከፍተኛ ሀብት ነበረው ማለት ነው አያችሁ ማለት በትሪሊየን ኳ አችሉም የዓለም ላይ ያለው ነዳጅ ሉ የአዳም ነበር የዓለም ላይ ያሉ የዞን ጥርሶች ሉ ነበር አለም ላይ ያሉ ወርቅ ሁሉ የአዳም ነበረ እንስሳ ሁሉ ምድሪት ሁሉ አሁን የምንገዳደልበት መሬት ሁሉ ሳይቀር የአዳም ነበረ ማለት ነው ስለዚህ አዳም በጣም በጣም ባለጸጋ ነው ግን የትኛው ባለጸጋ የኃጢአተኛ ወይ መልካም ሰው ባለጸጋ በወቅቱ የመልካምነት ባለጸግነት ነበረ በአዳም ውስጥ የተቀመጠው የነበረው ይሄ ስለዚህ ይሄን ያዙት አሁን ይሄን ያዙትና ስለዚህ የመልካም ባለጸግነት በመልካም ባለጸግነት ውስጥ ወይም ደግሞ መጽሐፍ ቅዱስ የጻድቅ ሰው ጸጋ የሚለው ማለት ነው ማለት ጻድቅ የሚባሉ ሰዎች ያላቸው የጸጋ ባህሪ እንደማለት ነው የግድ ያኛው የጸጋ ስላሉ ሰው የጻድቅ ነው ማለት አይደለም ነገር ግን የሚመጣበት ህጉ ከእግዚአብሔር ጋር የሚያያ ጸጋ ነው ጸጋ የሚባለው ነገር ወይ ባለጸጋ ስጦታ የሚል ነገር አለው ሰጭነት የሚሰጠው ነገር ነው ያለው የተሰጠው በነፃ ማለት በነፃ አዳፕ ይደረገለት ነገር አለ ለምሳሌ የሆነ ሰው ይለፋል ይጥራል ይግራል ይለፋል ይጥራል ይግራል ግን ገንዘብ ማግኘት አልቻለም ስለዚህ ምድ ነው ችግሩ ብሎ ወደ ውስጡ መመርመር አለበት እሱን በተከታታይ በስተምራቸሁ ስለዚህ ጉዳይ በጣም ነው ስለዚህ ምን ማለት ነው ይሄ የባለጸግነት መንፈስ ከገባቸው ነገሮችን እንዴት አድርጋችሁ ፊክስ እንደምታደርጉት ችግሩ ከተከሰተ በየትኛው አቅጣጫ እንደተከሰተ ለማወቅ ይረዳቸዋል የባለጸግነት አእምሮ የሚባለው ማለት ነው ስለዚህ ብልጽግና ሆኖ በተቋም ደረጃ ስለተዋቀረ ሳይሆን ባለጸግነት ስፒሪት ነው መንፈስ ነው ስለዚህ እግዚአብሔር የሰጠውን ያንን ጸጋ ስለዚህ ሰውየው መልካም ሰው ባለጸጋ እግዚአብሔር ለሰጠው ለዛ ጸጋ ሁሉ ጊዜ አመስጋኝ ነው እግዚአብሔር ተመስገን ስለሰጠኝ ስለባረክልኝ ነገር ይላል በፍጹም ሲበላ ራሱ ባርኮት ነው እግዚአብሔርን አመስግኖት ይበላል የባለጸጋ አእምሮ አያማርርም የባለ አእምሮ በደንብ አሳያቸኋሉ ሌላ ጊዜ ቢሆን በተከታታይ አእምሮ አያማርርም የባለ አእምሮ ተነጫናጭ አይደለም ለምሳሌ ዛሬ ገንዘብ ከፍ ቢልበት ዝቅ ቢልበት እግዚአብሔርን ለመኮንን ለመነጫነጭ ጊዜ የለውም አመስጋኝ ነው ምክንያቱም የሚጨመርለት የሚሰጠው ነገር እንጂ ሰርቶ ያመጣው ነገር አይደለም ከነዚህ ሰዎች መካከል አንዱ አብርሃምን ልታዩ ትችላላቸው አብርሃም በጣም ባለጸጋ የነበረ ሰው ነው ይስሐቅ ያዕቆብ በጣም ባለጸጎች የነበሩ ሰዎች ናቸው ዳዊት እንደምታውቁት በጣም ባለጸጋ የነበረ ሰው ነው ዳዊት ነገር ግን የጽርቅ አእምሮ ማለትም የመልካም አእምሮ ተጠቅሞ የሚመጡ ሀብቶች ናቸው አሁን ጠቢቡ ሰለሞንን በጣም ባለጸጋ የነበረ ሰው ነው ግን አእምሮ የመጣለት አእምሮ በጣም በጣም በጥንቃቄ ውስጥ ሆኖ እግዚአብሔርን ከማመስገን ጋር አብሮ የመጣ ነገር ነው ስለዚህ እግዚአብሔር አምላካችን ለእኛ የድህነት ሀሳብ አለው ወይ ማለት ድሆች ሆነን ተጨንቀን በፍርሃት በጉስቁልና እንድንኖር ይፈልጋል ወይ ብላችሁ ልጠይቁ ትችላላችሁ እግዚአብሔር አምላካችን ያንን ነገር ለእኛ የሚፈልገው ነገር አይደለም ምክንያቱም በመጀመሪያ ሲፈጥረንም የፈጠረን ከጸጋ ጋር አብሮ ተራራውንም ፎቁንም ሙሉም ሳንሰራ በፊት የአልማዙንም እንቁንም ሁሉ ሰጥቶ የፈጠሩ አዳምን ከሆነ በጸጋ የመጣልን ነገር ምንድ ነው ብለን ካለ ባለጸጋ የሚባሉን አእምሮ በደንብ እንድታጠኑት ያስፈልጋል ማለት ነው እዛ ውስጥ ነው ባይዞ በረከተ ያለው ይሄ አንዳንዴ ገንዘብ ስቆጥብ አይበረክትልኝም የሆነ ነገር ይሰልባል የሆነ ነገር በቃ የገንዘብ እጦ ችግር ከገንዘብ ጋር ያለ የገንዘብን ባርነት ወይስ ገንዘብን ባሪያ ማድረግ ሌሎችም ነገሮች እዚህ ውስጥ ያሉ ሀቆች ናቸው ልቀጥል አሁንም አብራችን ቆዩ ለዚ የአእምሮ ምግብ አዘጋጅና አቅራቢ አብይል ማለሳድስ የሚዲያ ዝግጅት እውቀት ታላቋን ታከብራለች በአብይልማ ሚዲያ ተዘጋጅቶ ይቀርብልታ ሳድስ ክብራን ቤተሰቦች ቀጥ ያለው ያላችሁት በሳድስ የሚዲያ ዝግጅት ላይ ነው ሳድስ በተቀላላ እውቀት ስለ መንፈሳዊነት ላይ ትኩረት ያደረጋል ልቀጥል ይሄ የባለጸግነት አእምሮ እና የድህነት አእምሮ የሚባሉትን ነገሮች መጀመሪያ በደንብ ማየት አለባቸው እና የገንዘብን መንፈሳዊ እንደምታው ማለት ነው ስለዚህ ከአዳም ጋር ከነበረው ጊዜ በደንብ አሳይቻችሁ እዛ ላይ የተረዳችሁት ነገር አለ ስለዚህ መጀመሪያ እግዚአብሔር አባታችን ለእኛ ያለው ፍላጎት ድህነት ነው ወይስ ደግሞ ጸጋ ነው ብላችሁ ካላችሁ ጸጋ መሆኑን ገና አዳም እንደተፈጠረ እንዳልኳችሁ ያን ሁሉ ሀብት ሰጥቶ ነው አዳም ነው የፈጠረው ነገር ግን ከዛ በኋላ ሰይጣን እና ወረዲ መላእክቱ በሰሩ ዲዛይን መሰረት አዳም ከገነ ከተባረረ በኋላ አዳም ይጠቀምበት የነበረው ጸጋ ወይም የተሰጠውን የነበረው በነፃ የተሰጠውን የነበረውን ሀብት ዲያብሎስ ተቆጣጠረው ማለት ነው ከዛ በኋላ ዲያብሎስ ወይም ደግሞ የዲያብሎስ ሰራዊቶች አምስት ሺህ አምስት መቶ ያን ሀብት እያስተዳድሩ አዳምን ምን ያደረጉታል ለምሳሌ ይሄ የእናንተ አልማዝ ቢሆን አልማዝ ነው ብላቸው አስቡት ይሄ አልማዝ ቢሆንና አልማዙን እግዚአብሔር በነፃ እንካ ተጠቀሜ ይህን ልጅ ውሰጅ ብሎ ሰጠሽ ከዛ በኋላ ያን አልማዝ ኪፕ አርገሽ ይሄን የምትጠቀሚ ይሄን አልማዝ የምትጠቀሚ ይሄን ጸጋ የምትጠቀሚው ግን ከኔ ጋር ባለሽ ህግ ነው ከኔ ጋር አብረሽ በመኖር ባለ ውስጥ ህግ ነው ብሎ እግዚአብሔር ህግ ሰጠሽ ከዛ በኋላ ያንን ህግ ብረ ማድረግ የነበረብሽ ፕሮቴክት አርገሽ መጠበቅና መያዝ ነው የነበረብሽ ለምን ያንን ጸጋ እየተጠቀምሽው እየጨመረ ምንም ያለ ችግር ያለ ድህነት ያለ በሽታ ያለ የነበረው ያ ጸጋ ገንዘብ ብቻ አልነበረ ማለት ነው አብሮ ተያይዞ ድህነት አልባነት ጭንቀት አልባ ፍርሃት አልባ ብዙ ነገሮች በቃ ይሄ አሁን ዓለምን የተቆጣጠረው ነገር ሁሉ የሌለበት የነበረ ጸጋ ነው እግዚአብሔር የሰጠነው የነበረው ለአዳም ሰጥቶት የነበረው ይሄን ኬፕ አለው ጠብቀው ይሄንን ህጌን ስጠብቀው ይሄ አብሮ ይኖራል ምክንያቱም ይሄ የሰጠው ቢሰራው ከኔ ጋር ባለ ህግ ነው በእምነት ነው አለው ስለዚህ አዳም እምነቱን ልክ ሲያፈርስ ሰይጣን ይሄንን ተቀበለው ይህን ሲቀበለው አሁን ከባድ የሆነ መሳሪያ ለምሳሌ አቶሚክ ኤነርጂ እንደማለት ነው ይሁን አቶሚክ ቦምብ ጠላት እጅ እንደመግባት ማለት እና አዳምን ወሰደበት አታለለውና ያንን ጸጋ ነጠቀው ያንን ጸጋ ነጥቆት አዳም እጅ ላይ ሰይጣን እጅ ላይ ከገባ በኋላ ያ ከዛ ላይ እየቆነጠበ ለአዳም እንዲህ እየሰጠው እየቆነጠበ እየሰጠው እየቆነጠረ እየሰጠው ለአዳም እየሰጠው ምን አደረገው አዳምና የሰው ዘርም ሁሉ ሰይጣን ለ5500 ዘመን ተቆጣጠረ ማለት ነው ገዛ የሰው ልጆችን ገዛ ይህን ግን ሀብትና ጸጋ ከየትም አላመጣውም ሰይጣን ልብ በሉ አሁን በዚህ መጨረሻው ዘመን ላይ ሰዎች ነፍሳቸውን ለሴጣን ያሳልፉ ይሸጣሉ ለዝናና ለውቅና ብለው ነፍሳቸውን አሳድፎ ይሸጣሉ ይሄ ጸጋ በተፈጥሮ እግዚአብሔር የሰጠን የነበረው ጸጋ ነው አስወስደነው ነው የዲያብሎስ አደለም ዲያብሎስ ኬትም ላይመጣ አይችልም ሰይጣን ኬትም ላይመጣ አይችልም ገንዘብ እኛ አባንደንስ ተሰጥቶናል መሬት ላይ እንድናስተዳድሩ የተሰጠን ጸጋ አለ አሁንም አለ ጸጋ ምንድን የሆነው አምስት ሺ አምስት መቶ ዘመን ግን እግዚአብሔር ኢንተርፊር ማድረግ እንዳይችል ጣልቃ መግባት እንዳይችል ህጉ ይፈቅድ ስለነበረ ለምናፍስቱ አምስት ዘመን እየቆጠቡ ለአዳም እየቆጠቡ ከዚህ ጸጋ ላይ የሰጡት አዳምን አስተዳደሩት አምስት ዘመን ከዛ ጌታችን ኢየሱስ ክርስቶስ ከመጣ በኋላ ግን ይህንን ጸጋ ከሴጣን ላይ ነጠቀና ለእኛ መልሶ ሰጠን ጊዜ ይህን ጸጋ መጣ መስቀል ላይ የተሰቀለ ወረደ ያሉበት ሰፈር ይዞ ቀማቸውና የሲኦልንም የገነትን መክፈቻ በእጁ ከያዘ በኋላ ይህንን ጸጋ ነጠቀና ለሰው ልጅ ሰጠ ምን አደረገ አሁን ከዚህ በኋላ ይህን ጸጋ የምታስወስዱት አለ እናንተ ስትፈቅዱ ብቻ ነው ስትፈቅዱ ታስወስዳላችሁ እንጂ ይህን ጸጋ ሰጥቻቸዋለሁ አለ ይህን ጸጋ ሰዎች ማኔጅ ማድረግ ካልቻሉ አሁን ዲያብሎስ እችን ጸጋ አታሎ ይወስዳ አሁን አታሎ ነው የሚወስደው በፊት መብት ነው ምክንያቱም ከአዳም ወረዲ ሀይሉን አሳልፎ ሰጥተዋል አዳም ቅጣት ነበረብን አሁን ግን አታሎ ነው ሰይጣን የሚወስደው የእናንተ የሆነን ነገር ነው ባይዘዌ ጠንቋይ ለእናንተ የሚሰጣችሁ ምንም አይነት ገንዘብ የለም ጠንቋ የሚሰጣችሁ ነገር የለም ሰይጣን የሚሰጣችሁ ሀብት የለም ምንድን ስትወለዱ ከጸጋ ጋር ነው የተወለዳችሁ አራት መቶ ሚሊየን ብሪዘሽ ለምሳሌ ተወልድሻል ልክ የተወልድሽ ጊዜ አራት መቶ ሚሊየን ዶላር ወይም ብር የሚሆን ሀብት በዙሪያች ላይ አብሮ ከና አባንደንሱ ትወለጃለች ነገር ግን ሰይጣን የሚያደርገው ምንድን ነው ይሄ አባንደንስ ወደ አንቺ እንዳይመጣ ልክ ይሄ ሀብትሽ ወደ አንቺ እንዳይመጣ በዚህ ሀብትሽና በጸጋሽና በዚህ በአንቺ መካከል ሰይጣን ይገባና ጣልቃ ይገባና ይሄንን ይከል እንዳታ ይሸፍንብሻል እንደዚህ አይ ይሸፍንብሃል እንደዚህ ያርጎ ይጋርደዋል ስለዚህ ማየት አችልም አንተ ስለዚህ የምትኖረ አንተ በድህነት መንፈስ ውስጥ ነው በማጣት መንፈስ ውስጥ በድህነት መንፈስ ውስጥ እኔ የለኝም ምታየው ይሄንን ነው ይሄ አባንደንሶ አይታየም እኔ የለኝም እነ ያላቸው እነ ከሌኔ ያላቸው እኔ የለኝም እግዚአብሔር በድሎኛል እኔ አጥቻለሁ ትላል ኖ እንደዛ አይደለም ባለማወቅ ውስጥ የመጣ ነገር ነው ህዝቤ እውቀት ከማጣቱ የተነሳ ጠፍቷል ነው የሚለው መጽሐፍ ቅዱስ ስለዚህ ዋነኛው ነገር ምንድነው አይንህን ስትገልጠው ወይም ደግሞ እግዚአብሔር ይሄ የገባው ገብቶ እየተከላከለ ያለው መንፈስ መቶ እግዚአብሔር እግዚአብሔር ስታስገባው መሀል እግዚአብሔር ወይ እርዳኝ እባክህን እባክህን ክርስቶስ እርዳኝ ስትሉት ይህንን ነገር ልክ ሲያስወግድላችሁና የእግዚአብሔር ህይወት መጥቶ ልክ እናንተ መካከል ልክ እንዲህ ሲገባላችሁ ወይም ሲገባ ሲጠልቅ ሲገባ እግዚአብሔር ቅንና መልካም አምላክ ነውና የሰጣችሁን አባንደንስ የሰጣችሁን ጸጋ ያሳያቸዋል ማለት ነው ዋው ለካ ይህ ሁሉ አራት መቶ ሚሊዮን ዶላር አለኝ ይህ ሁሉ አራት መቶ ለካ ባለጸጋ ነ ለካ ባለሀብት ነኝ አላየሁትም ነበር እግዚአብሔር ጸጋይን ሰጠኝ ወደሚል ወደ ምስጋና ትገባላችሁ ማለት ይሄ ነው መንፈሳዊ መስጢሩ ስለዚህ መናፍስቶች ይህን ስለሚያውቁ በፍጹም ይህንን ሀብትና ጸጋቹን እንዳትመለክቱ እየጋረዱ ይህንን ነው እንግዲህ መሀል ላይ መጋረድ የሚባለው እዚህ ጋር ልክ የሚገባው መጋረድ ነው እንግዲህ ሰላቢ መንፈስ በረከት የሚያሳጣ የሚያማርር የድህነት መንፈስ የሚታያችሁ ይ ነዋ ይሄኛው ጸጋው አይታያችሁ የድህነት መንፈስ ምን በፍጹም ይሄ ነገር ተብትቦ የብዙ ሰዎችን ማይንድ ይዟል የብዙ ሰዎችን ማይንድ ይዟል ስለዚህ የባለጸግነት የሚባለው አእምሮ እዚህ ጋር የሚመነጭ ነው ስለዚህ ሰዎች ይሄ ነገር ስለተጋረደባቸው ስለማይመለከቱት ይሄን ጸጋቸው መመልከት ስለማይችሉ እሺ ምን ላድርግ ይላሉ ሰይጣን እዚጋ ጋር ቆሟል በላቸው ምን ላድርግ ሲሉት እንግዲያ ስገድልኝ ይለ ነፍስን ሽጥልኝ ነፍስን ሽጥልኝ ስገድልኝ ከዛ በኋላ ሀብትን ሰጠሉ ይላል ጌታችን የሱስ ክርስቶስ እንደዛ አይነት ፈተና ሲመጣ ዞር በል ከዚህ አንተ እግዚአብሔር አምላክን አትፈታተኑ ተብሎ ተጽፏል እንደገና ደግሞ ሰው በምግብ በንጀራ ብቻ አይኖርም ተብሎ ተጽፏል በእግዚአብሔር ቃል እንጂ ስለዚህ እዚ ጋ የእግዚአብሔር ቃል የለም እዚ ጋ ህይወት የለም እዚጋ ጋ የምታዩት ነገር የለም ይሸፍንባቸዋል ስለዚህ ስገድልኝ ካልተንበረከክልኝ ጠንቋቤ ካል ካልሰገድ ብሎ የእናንተን ሀብት እኮ ዞር ልክ ስሰግዱለት ዞር ብሎ ሀብታችሁ እንድታየ አርጎ ነው ነፍሳችሁን ስሸጡለት ዞር ብሎ ሀብታችሁ ነው እንጂ ሰጥቷቸው አምላካችን ለእኛ የሰጠ ስጦታ ነው ስለዚህ እናንተ ባለጽግነት አእምሮ የሚባለው ነገር አምሮ አእምሯችሁ ቅድም እዛ ጋ እንዳልኳችሁ ጻድቅ ሰው ለልጅ ልጆቹ ያወርሳል አለ ማለት ተርፎት ሁሉ ሳይቀር ተርፎት ሁሉ ለልጅ ልጆቹ ሀብቱ የተዋረሰ የጻድቅ ሰው እንደዚህ ነው ከልጅ ልጅ ከልጅ ልጅ ከልጅ ልጅ የሚዋረስ በቃ የሆነ ስታዩት ራሱ ግሬስ ያለው ክብር ያለው ጸጋ ያለው ነገር ነው የኃጢአተኛ ብልጽግና ይሏል በጣም የሚገርም ተርሚኖሎጂ ነው ባይዘ ብልጽግና በሰው ደም የሚመጣ በሰው ላብ የሚመጣ በምንም አሁን ይሄ ቅድም እንዳልኳች ዲያብሎስ እንድትሸፈነባችሁ ከዛ ሀብታችሁ ማየት አልቻላችሁም ከዛ ምድር ቢለው እዚ ጋር ከዚኛው ወደዚኛው መልስ የምታረጉት ኃጢአት በጠቅላላ የኃጢአተኛ ብልጽግና ነው የሚባል ይሲ ግን የእግዚአብሔር መንፈስ መቶ እንደዚህ ግብት ይልና ልክ ገብቶ የእግዚአብሔር መንፈስ በህይወታችሁ ገብቶ የሚያሳያችሁ ስከሆነ የጻድቅ ሰው ብልጽግና የሚሆንለት ስለዚህ እዚህ ጋር በዝሙት በፍቶት ራስን በመሸጥ በምናምን አደለም ሀብቱ የሚመጣው ማለት ነው በመልካም እውቀቶች ሀብት ይመጣሉ ይህንን መሰረታዊ የሆነ ነገር በጣም ልታውቁት ይገባሉ ድ ቤተሰቦች በእነዚህ እውቀት ውስጥ ሆናችሁ ጸጋ የነካችሁት ሁሉ ወደ በረከት ይቀይራል በይውቴ ላይ ብዙ ማቀው ነገር ስላለ ነው ይሄን አልዋሻችሁም ያው እግዚአብሔር አምላክ ምስክሬን ነው ምነግራችሁ በህይወቴ ላይ ለምትመጣው አንድ ነገር በጠቅላላ ከአምላኬ ጋር እያይዘዋለሁ እና ረ ከሌለበት እግዚአብሔር ከሌለበት ባልባረክበት ይሻላል ማንም ነገር ቢሆንባችሁ በህይወታችሁ ፈጣሪያችሁ ከሌለበት በረከት አይሆንም የብዙ ሰው አምላኩ በሌለበት ስለሆነ ገንዘቡን የሚሰበስበው እግዚአብሔር እውቅና የለውም ስለገንዘቡ ባርክልኝ ሲለው አይ እኔ ማላቀው እንትን ነው ለምንድን ነው ለምሳሌ የአቤልን አቀርቦ የተባረከው የትኛው ነው ከልብ የሚመጣው ስለሆነ ነው ከመንፈስ የሚወጣው እግዚአብሔር በፈቀደ ውስጥ የሚመጣው ደግሞ ይባረካል ስለዚህ አሁን ምንድነው ሰው በረከት ጦት ምንድነው ይሄ ገንዘብ ይሰልባል ገንዘብ ሴቪ አይደረግም አብዛኛዎቹ ነገሮች ይ ክፍል አንድ ፕሮግራም ብትከታተሉት እሺ ካላችሁ ልክ እንደባለፈው ያባለፈውን ብዙ ሰው ስላየው አሁን ደግሜ እንትልላለሁ ምክንያቱም አንዳንድ እንለፋና ብዙ ሰው አያየው የሚያየው ጥቂ ሰው ከሆነ ለምንለፋለን ምክንያቱም ነው የሚሰራው እናንተ ካያችሁት እንደግመዋለን የባለፈው ብዙ ሰው ስላየው አሁን ክፍለቱን ያኛውን ስለ እነዚህ ዱርዬ መናፍስቶች ያቀረብኩላቸውን ክፍለቱን ደግሞ አቀርብላቸዋል ምክንያቱም ብዙ ሰው አይቶታል ይሄንንም እንደዚህ ብዙ ሰው ከተጠቀሙ ካየው ክፍለቱን በጣም መሰረታዊ ነው ይሄ ነገር ስትረዱት በዚህ ዘመን ላይ አትጨንቁም ስለ ገንዘብ ማለት ገንዘብ የእናንተ ባሪያና አገልጋይ እንጂ እናንተ የገንዘብ አገልጋይ ባሪያ ልትሆን አይገባም ይህንን መሰረት አድርጌ የመጨረሻውን ቆይታ ላድርግላችሁ ለዚህ የአእምሮ ምግብ አዘጋጅና አቅራቢ አብይል ማለሳደስ የሚዲያ ዝግጅት እውቀት ታላቋ እግዚአብሔርን ታከብራለች በአብይልማ ሚዲያ ተዘጋጅቶ ብራትና ክብራን ቤተሰቦቼ አሁን እቀጥ ያላችሁ በሳድስ ሲምዳ ዝግጅታችን ላይ ነው ሳድስ በጠቅላላ እቀት ስነ መግባር ነው ላይ ትኩረት ያረጋል ስለዚህ ልቀጥልላችሁና ይህኛውን የዛሬውን ፕሮግራም በዚሁ ለጥቅላላ ክፍለቱን ደግሞ ሌላ አቀናቀርብላችኋለሁ አሁን መሰረታዊ ነገር እዚህ እንድትይዙ የምፈልገው ነገር የመጀመሪያ ነገር በአጥያትና በግፍ የሰውን ገንዘብ በማንኛውም መልኩ ሊመጣል ደግሞ በዚህ ዘመን ላይ ገንዘብ አሁን ኔሴሲቲ ነው ማለት ቤዚክ ነገር ነው ሁሉ ነገር ለማንቀሳቀስ ገንዘብ መሳሪያ የሆነበት ጊዜ ማለት ነው በቀደሙ ዘመናት ላይ በአባት ቅድማያቶቻችን ዘመን ላይ ገንዘብ ሁሉ ነገር ለማንቀሳቀስ ቤዚክ አልነበረም አለምን በቁጥር ሲስተም መጠቅለል የሚፈልገው አካል ገንዘብን በቃ በቁጥር የሚባለው ነገር እንደምታቁ ስድስት ቢሊዮን ራሱ ቁጥር ነው የቁጥር ህግ ነው ስለዚህ አለምን በቁጥር በዲጂታል በዲጂት በገንዘብ በምና ለመጠቅለል የሚሄደው አካል እያንዳንዷን ነገር ከገንዘብ ውጭ ነገሮች እንዳይንቀሳቀሱ ተደርጎ ተሳስሯል ታዲያ ገንዘብ በምን መልኩ ነው መምጣት ያለበት የሚለውን ነገር በጣም ካልተረዳችሁት ይሄ ብለሲንግ ማይንድ ከሌለው በቀር ብዙ ጊዜ ለሙስና ትጋለጣላችሁ ለማጭበርበር ሳትወዱ በግዱ እንደገና ደግሞ ይሄ አካል ሴ ልጆች አካላቸውን ሸጠው ገንዘብ ማግኘት በማጭበርበር ትንሽ ዕቃ ላይ የሆነ ገንዘብ ጨማምራቸው እንደምንም አድርጎ ሸዋውዶን ቢሆን ገንዘቧ ብቻ ትምጣንጄ የሚለውን መንፍ አስተሳሰብ ይገባል ማለት ይሄ አስተሳሰብ በፍጹም እግዚአብሔር የሚደግፈው አስተሳሰብ አይደለም በፍጹም ማለት በመንፈሳዊ ዓለም ላይ በፍጹም ይሄ የለም አይታወቅም የእናንተ ሀብት የእናንተ ጸጋ በመንፈሳዊ ዓለም ላይ እውቅና የተሰጠው ከሆነ ልክ ለአዳም እውቅና እንድትሰጠው አዳም ከሙሉ አባንደንስ ጋር ተፈጥሮ ከሙሉ ሀብት ጋር ተፈጥሮ ከሙሉ ጸጋ ጋር ተፈጥሮ ጸጋውን እየባረከ ከጸጋው ላይ ምልክቶች አሉት ባይዘወይ እሱን በሌላ ጊዜ በደንብ ከአምላካችን የሆነ ጸጋ ሲሆን ቆንቋና አያረግም ስግብግብነት የለውም ለሰው የሚሰጥ ነው ማለትም እናንተ ጋር እግዚአብሔር አስቀምጦት ነው እንጂ ባለፈው ብያቸኋል ኮሜርሻል ባንክ ኦፍ ጋድ ያልኳችሁ ማለት የእግዚአብሔር ባንክ ቤት እንደማለት ነው እናንተ ጋር እግዚአብሔር ባንክ ገንዘብ ያስቀምጣል ከእናንተ ገንዘብ የተቀመጠበት ምክንያት ሰው ሲቸግረው ለሰው እንድትደርሱ ለሀገር ለወገን በገንዘባችሁ ምክንያት ናይት ክለብ ከፍታችሁ ግፍ ለመስራት አይደለም ፍትትና ዝሙትና ግብረ ለማስፋፋት አይደለም ሀገር የሚጠቅም ትውልድን የሚጠቅም እግዚአብሔር የሆነ ነገር መስራት ሲፈልግ የእናንተን ገንዘብ የሚጠቀመው እንደሆነ በሰማይ እውቅና አለ ማለት ነው ስለዚህ ያውቀዋል የእናንተን ነገር የእናንተን ጸጋ አምላክ ያውቀዋል ማለት ነው ያ ሲሆን ነው የጻድቅ ሰው የባለጸግነት አእምሮ ቢባለው አምላክ በሰማይ ላይ የማያቀው ገንዘብ ከሆነ ተጭበርብሮ የመጣ ተዘርፎ የመጣ በሙስና የመጣ ተስገብግባችሁ ያመጣችሁት እየሰረቃችሁ እየዘረፋችሁ የጊዜ ሌብነት በምንም ነገር የመጣ ከሆነ በሰማይ እውቅና የለውም ስለዚህ እዚህ ጋር ያለው ጸጋ ወይም ባለጸግነት ወይም ባለሀብትነት የሚመስለው ነገር በፈጣሪ እውቅና ውስጥ የሌለ እንደሆነ ታያላችሁ ምክንያቱም ምክንያቱም የፈጣሪ እውቅና ላይ ያለ የአዳም ገንዘብ እንዴት እንደተባረከ አይታችኋል ከሆነ በፈጣሪ እውቅና ውስጥ ያሉ ብዙ ሰዎች ጸጋዎች በጠቅላላ አጠቃላይ ነገራቸው በጠቅላ ስታዩና ስታሰላስሉ በፈጣሪ ውስጥ ያለ እውቅና ጭምር ያለበት ነው እሱም ህግ አለው ለምሳሌ ሌላ ቅን በደምብ አላችሁ ለምሳሌ በመዝራትና ማጨድ ውስጥ ያለ ህግ አለ ማለት አንድ ሰው በመስጠት ህግ ውስጥ ያለ ነገር አንድ ሰው ስንዴ ለማግኘት ስንዴ ዘርቶ በቆሎ እንደማያበቅለው በቆሎ ዘርቶ ደግሞ ስንዴ እንደማያበቅለው ስንዴ ከዘራ አንድ ሰው ስንዴ እንደሚበቅለው በቆሎ ከዘራ በቆሎ እንደሚበቅለው ገንዘብ ዘራ ገንዘብ ይበቅለለታል ይሄ ነው ህጉ የመዝራትና ማጨድግ የሚባሉ የዩኒቨርስ ግ ነው ይዘልን ሎ አትክሽን እን ስበት ህግ እንደሌሎች መዝራትና ማጨድ ህግ አለ ለምሳሌ በእስልምና እምነት ተከታዮች ዘንድ በጣም ባለጸግነት አለ እነሱጋ ለምድው ፀጋ የሚበዛላቸው ይዘራሉ በመስጠት ውስጥ የሚመጣ ነው ለምሳሌ አይታቸው እንደሆነ እስልምና አካባቢ አካባቢ ላይ በመስጊድ ባቢመስዳ በጣም ብዙ የሚጠቁ ዛየሚፈልጉ ሰዎች ይቀመጣሉ ለምን ይሰጣሉ መስጠት የህጉ አንድ አካል የመሰብሰብ አንዱ አካል ም ገንዘቡ ስዘራው ገንዘብ ነው ሚበቅለው እንዲህ እንደ ካንጋሩ ሆነበት በፍጹም ሊበቅል አይችልም ባይዞ ምን ያህል ገንዘብ ዘርታል ለሀገር ለወገን ለህዝብ የሰጠሁ ምን ያክል ነው ያን ያክል ገንዘብ ይበቅልልሃል እና የገንዘብ ጸጋ በሰማይ እውቅና የሚያገኘው ዋነኛው ነገር ይሄ ነው እንደምታውቁት በመስጠትና በመቀበል ውስጥ ያለ ህግ በመዝራት ውስጥ ያለ ህግ ነው የኃጢአተኛ ብልጽግና የሚለው ደግሞ ፈጣሪ በብዙ መልኩ መረዳት ትችላላችሁ ያ የሚባልበት ዋነኛው ምክንያት ደግሞ ከመስጠት ይልቅ ማጋበስ በቃ ባገኘው አጋጣሚ ገንዘብ ወዳድ መሆን ስግብግብ መሆን በቃ የሚያደርገው ነገር ሁሉ የሚያስገበግብ ወደ ውስጥ የሚሰበስብ መንፈስ ማለት ነው ይሄ አደገኛ ስፒሪት ነው ባይዞ በዚህ ስፒሪት ውስጥ እግዚአብሔር አይደለም ያለው የመናፍስቱ ዓለም ህግ ነው ያለው እዚህ ጋር አሉ ማኒ ደሞንስ የሚባሉ ማለት ነው ገንዘብን የሚያስተዳድሩ አጋንንታ መንፈሶች አሉ ባይዞ ገንዘብን ብቻ የሚያስተዳድሩ ማለት ምን ማለት ነው የሰው ኪስ ውስጥ ገንዘብ የሚገባው በፍጹም በጽድቅ አይደለም እንዲገባ የሚፈልጉት ኃጢአት ተሰርቶበት ግፍ ተሰርቶበት ሙስናው ዘረፋው ይሄ አጉል ትርፎች ማለት ሀቅና እውነት ከሌለውን ውጭ የሚሰበሰቡ ነገሮች በተቀላላ በህይወታችሁ ላይ በፍጹም በረከትን ይዞ ሊመጣ አይችልም በረከት ወይም ብለሲንግ የሚባለው ልክ ያላችሁን ይህንን ነገር አብዛልኝ መልቲፕላይ ማድረግ ነው በረከት ማለት ይህንን ለምሳሌ ለእግዚአብሔር ይዛችሁ ተቀርቡና እግዚአብሔር ወይም ባርክ ላይ ስትሉት ያላችሁን ነገር ያባዛዋል አባንደንት ያደርገዋል ዙሪያቸው ላይ አባንደንት ያደርገዋል ስለዚህ ያባዘዋል ማለት በፈጣሪ ብዜት ማለት እንግዲህ አንካውንተብል ነው እዚህ ይሄ ነው በረከት በበረከት የተጥለቀለቀ እኔ በጣም የሚገርመኝ አንድ ኪሎ ጤፍ የዛሬ 20 ዓመት የሚያወጣው እንጀራ አንድ ኪሎ ጤፍ አንድ ኪሎ ጤፍ ነው እንደምታውቁት ምንም አንድ ኪሎ ጤፍ የዛሬ ሀያ ዓመትም አንድ ኪሎ ጤፍ ነው ዘንድሮም አንድ ኪሎ ጤፍ ነው አንድ ኪሎ ጤፍ ግን የዘንድሮ አንድ ኪሎ ጤፍ ራሱ ንጹ ጤፍ ንጹ ነጭ ጤፍ ዘንድሮም ንጹህ ነጭ ጤፍ የሀያ ዓመቱ የዛሬ ሀያ ዓመት የነበረው ውሰዱት በረከት ያለው የትኛው ላይ ነው ብላችሁ ጠይቁ በረከት ያለው የዛሬ 20 ዓመት የነበረው የዛሬ 40 ዓመት ዓመት የነበረው ጤፍ አንድ ኪሎ ጤፍ በረከት አለው የዛሬ ዓመት ልጆች ሆነ እኔ ማስታውሰው አንድ ኪሎ ጤፍ ቤተሰብ ሁሉ ይመግብ ነበር ወይም ብዙ ሰው ይበላው ነበር በልታችሁ አጠግቡም ነበር ራሱ አንድ ኪሎ ጤፍ አሁን ላይ አንድ ሰው ነው የሚበላው አንድ ሰው ራሱ አይበላ እሱም አይጠግብም ለምንድንነው ነው ታዲያ ኪሎ ጤፍ ምን ልዩነት መጥቶበት ነው ብላችሁ ብትሉ በኪሎ ጤፍ አይደለም በኪሎ ላይ አይደለም ልዩነት የመጣው ልዩነት የመጣው በበረከት ነው የዛን ጊዜ የነበረው ይባረካል ማለትም አባንደንት ይሆናል ፈጣሪ እጁን ሲያሳርፉበት ብለስድ ይሆናል እሱ ነው በረከት የሚባለው ስልብና የሚባለው ደግሞ ይበላበታል በአንድ ኪሎ ጤፍ ውስጥ ምን አለ ግፍ አለ ስርቆት አለ የሆነ ወንጀል አለ የሆነ ማጭበርበር አለ ፈጣሪ መባረክ እግዚአብሔር ማመስገን የለበትም እንዳገኘው ነው የሚበላው ዝም ብሎ ያግበሰብሳል ያገኘው ግን ምንም በቃ ምንም በረከት ደስታ የለውም እሱን ወደ ገንዘብ ቀይሩት ምንም ቀይሩት በቃ ወደ ገንዘብ ስቀይሩት ምንም በቃ የዘንድሮ መቶ ብር ምንም ሊገዛ አይችልም የሆነ ጊዜ መቶ ብር ደግሞ ብዙ ነገር ይገዛል ምንድን ነው የሆነው ነገር ስትሉ ብሩ ምንዛሬው ዛሬው ጨምሮም ብቻ አይደለም በረከት እጦት ነው በኪሶቻችን ላይ የእግዚአብሔር በረከት የእግዚአብሔር እጅ የለም ወይም ሰማይ እውቅና የለውም ሰማይ አልፎ ሊሰራበት አልቻለም ስለዚህ በአጠቃላይ ቅድም ባልኳችሁ ምሳሌ ካሳየዋችሁ እዚህ ጋር የገባው የዲያብሎስ መንፈስ ከሆነ በወዲኛው በኩል ከዚኛው ወደዚኛ ያለው በረከት የለው ማለት ነው ስልብና ነው ዲያብሎስ ይጫወትባቸዋል ዋቲፍ ደግሞ በመካከላችሁ ደግሞ የገባ የእግዚአብሔር በረከት ከሆነ እግዚአብሔር ቅን አምላክ ነው እንድትጠቀሙ የሚፈልግ አምላክ ነው ስግብግብ አምላክ አይደለም ስለዚህ የሚያደርገው ምንድን ነው ይህንን ያሳያቸው በበረከት ይሞላላቸዋል ስለዚህ ያ ነገር በጸጋ ተጠቀለቁበታላችሁ ማለት ነው ስለዚህ ገንዘብ የሚባሉ ጥቅም የሚባሉ ነገር መንፈሳዊ አንድምታ አለው ስለዚህ ምን ማለት ነው ድህነት በራሱ መንፈስ ነው ብዬ ምለቸው ለዚህ ነው ድህነት ራሱ ስፒሪት ነው ቅድም ባልኳችሁ በዚህ ጋር ስታዩት። እዚህ ጋ ያለው ዲያብሎስ መንፈስ ከሆነ ወደዚህኛው መንፈስ የሚያሳያችው ጨለምተኝነት አለመቻል አለማጣት ነው ኦረዲ በዚህ ውስጥ ያለው ነገር ጸጋ የጸጋ ተቃራሪ ነው ማለት ነው የጸጋ ተቃራሪ ነው ከሆነ እሱም የድህነት አስተሳሰብ በራሱ መንፈስ ነው እዚህ ላይ አንድ በጣም አንድ ከመወዳቸው ፀሐፊዎች መካከል ብቻ አንዱ ያለውን ነገር ብቻ ልበላቸውና ከዛ በኋላ እንጠቀለዋል ክፍል አንዱ ነው ሃርቭ ኤከር መጽሐፍ ነው ሃርቭ ኤከር በጣም ታቆታላቸው መጽሐፍ ሲክሪት ኦፍ ሚሊየነርስ ማይንድ የሚል ማለት ነው የሚሊየነሮች ማይንድ ውስጥ ያለው ሲክሪት ምንድን ነው ምስጢሩስ በሚለው ይሄን ነገር ያቀርብ ያቀርበዋል ይህን ሀሳብ ላክ ኦፍ ማኒ ኢዝ ፕሮብለም ይለዋል ገንዘብ እጥረት በራሱ ችግር አይደለማል የችግር ምልክት ነው ማሳያ ነው ችግር ሊከሰት መሆኑ ማሳያ ነዋል ስለዚህ በህይወታችሁ ላይ ገንዘብ እጥረት ወይም ደግሞ ድህነት በራሱ ገንዘብ ማጣት በራሱ ችግር አይደለም የችግር ምልክት ነው ልክ ምልክቱ ልክ አንድ ጉንፋን ሊመጣ ሲል የሚያሳየው ምልክት እንዳለ ሁሉ የገንዘብ እጥረትም ያ ምልክት ነው ስለዚህ ቶሎ ብሎ የባለጸጋ አእምሮ ውስጥ ያለው ነገር ምንድነው ቶሎ ብሎ ያንን የማከም ሲስተም ይጠቀማል የለህ ማለት ታወጣለ በቃ ከዛ ትሰጣል ለተሸገረው ሰው ሀያ ብር ነው የነበረው በቃ ከሀያ ብር ካለው አምስት ብር እስኪቀረ ድረስ ትሰጣለ ከዛ እግዚአብሔር ምስክርን ይገባል ይሄ በመዝራትና ማጨድ ውስጥ ያለ ህጎች ጭምር እዚህ ውስጥ አሉ ማለት ነው የድህነት መንፈስ ገንዘብ ሊኖር ይችላል ባይዘ ገንዘብ ሊኖር ይችላል ገንዘብን ኖሮት እሱ ሀያ ሚሊዮን ብር ባንክ ቤት ኖሮት በፍጹም በቃ የሆነ ለማውጣት እንዲ ካንጋሮ ይሆናል ይሄ የራሱ መንፈሱ የድህነት መንፈስ ነው ባይዘ የድህነት መንፈስ ነው የድህነት ስፒሪት ውስጥ ያሉ ነገሮች ምንድናቸው የሚለውን ነገር አጥርቶ ማወቅ በጣም ጠቃሚ ነው ማለት ነው እሱም በደንብ አሳያቸዋሉ ገንዘብ እጦትና ድህነትም ይለያያል ገንዘብ ማጣትና ድህነት ይለያያል ስለዚህ ኢትዮጵያን ያጠቃት ገንዘብ ማጣት ነው ወይስ ድህነት መንፈስ ነው የድህነት መንፈስ ነው የገንዘብ አባንደንስ እያለን ሀብት እያለን ገንዘባችንን ከምናይ ይልቅ በብሔር ብሔረሰብ እንገዳደላለን ይሄ ምን ማለት ነው የሚለውን በቀጣይ ፕሮግራም በደንብ አሳያችኋለሁ እርግጠኛ ኔ ለዚህ የአእምሮ ማሳጅ ቆንጆ መረጃ አግኝታችሁበታል ምንድን ነው የሚለውን ነገር የድህነት አስተሳሰብን ከአእምሯቸሁ ነቃቅላችሁ እንድታወጡ የእግዚአብሔር ጸጋ ይሄ የኃጢአተኛ ብልጽግና ሳይሆን የእግዚአብሔርን ብልጽግና ደግሞ በአእምሯችሁ ላይ እንድታስገቡ የሚያስችነው ነገር በደንብ ማየት ያስፈልጋል ባይዘ ይህንን ነገር በጣም በጥንቃቄ ማስተማር እንደሚገባ ያስታውቃል ምክንያቱም ሰዎች ነፍሳቸው የሚሸጡት ለዚህ ጉዳይ ስለሆነ ስለዚህ ያላችሁ ነገር እንዲባረክላችሁ ያላችሁ ነገር እንዲበዛላችሁ በጥንቃቄ ይህ መፈተሽ ያስፈልጋቸዋል ማለት ነው ለዚህ አእምሮ ማሳጅ አዘጋጅና አቅራቢ አብይልማ ለሳሪስ የሚዳ ዝግጅት እውቀት ታላቋን ተከብራለች ...ve 20 ameliyat size gayreti karar vermiyor. SADEZ!